እቺ ቀለበት እናድርግ። ያማል እንዳንተ። እሱ የሰጠሽ ቀለበት አይመለከትም። እኔ የሚያምርብሽን ቀለበት እሺ ይችላል። እሱ ስለማፈልግ ነው። እኔ ደግሞ ቀለበቱን ስትወጪው አልፈልግም። ዞር በል። ይሄ ቪዲዮ ለዳኒ ሮያል የመጨረሻ ማስጠንቀቂያ ነው። የመጨረሻ ማስጠንቀቂያ። ራሳችን ላይ ውረድ እንዴ? ምንድነው አንተ? ምንድነው የፈለከው ከኛ? ማርኬ ደሞ ግባና ነገር እስቲ ቆፍጠን እንብለ ገብተ ነገር ቆፍጠን እንብለ። አዎ በቃ ብታቆም ይሻላል። ብታቆም ይሻላል። ከዚህ በላይ እኔ የምታገስበት ማቀም የለኝም። ምንም ልበት ማቀም የለኝም። ብታቆም ይሻላል። አዎ እኛ ወደም አንፈልገው ነገር ውስጥ መግባት አንፈልግም። ነገሩን በመጥፎ ነገር ከጀመርነው ደሞ አስቸጋሪ ነው የሚሆነው። ሩታ የኔ ሚስት ናት። መጀመሪያ ያብርሽና የኔ ሚስት ናት። ያብርሽና የኔ ሚስት ናት። አብርሽ ይሄው ሆስፒታል እንደገባ ነው። ይሄው እንዳመመው ነው እንዴ? ራሱን አውቅም። በጣም ከባድ ሁኔታ ነው ያለው እንዴ? በጣም ከባድ ሁኔታ ነው ያለው። እና እንዴት ነው ምን አይነት ልጅ ብትሆን ነው? እንዴት እሰው ትዳር ውስጥ ገብተህ እንዴት ነው ምንድነው እንቺ ቀለበት እንዴ? ትላንትና ቀለበቷን እንካ አድርስልኝ ብላ ለማርኬ ሰጣ። አሁን አንተ በመንገር ላይ ዝም ብለህ እንደው በመንገር ላይ ቀለበት እንድትቀበል ትፈልጋለህ? ሩታዬ እኔ ናት። ለእኔ ካልተሳካ ደግሞ ለአብርሽ ናት። አብርሽ ከሆስፒታል ካልወጣ በእርግጥ እኔ የእኔ ናት ማለት አልችልም። ከባድ ሁኔታ ነው ያለው አብርሽዬ፣ ከባድ ሁኔታ ላይ ነው ያለው። እንቆይ ቆይ፣ ዳኒ ሮያል አንድ ጥያቄ አለኝ። ምንድን ነው አንተ ግን እንደዚህ የሚያደርግህ? ጽጌ እኮ እያለቀሰች ነው ለአንተ። ጽጌ ግቢና እስቲ አልቅሽ፣ ትንሽ ንፍርቅርቅ ብለት እስቲ እንደው ልቡ የሚመለስ እንደሆን። በቃ ይህን ደረቱን ነፍቶ ምንም እኮ በቃ አስቸጋሪ ሁኔታ ውስጥ ሊከተን ነው ይሄ ወረንጦ የሆነ ልጅ። እስኪ ግቢና ጽጌ የሆነ ነገር በይ እና ቴንክ ዩ። አታሳዝንህም? ጽጌ እንኳን አታሳዝንህም? ቆይ አንተ ከእኛ ሚስት ምን አለህ? ከእኛ ሚስት ምን አለህ? ከሩታዬ እኔ እኮ ኧረ ምኑን ሰጠሽ ሩታዬ? እስቲ እንደ የሆነ ነገር እንነጋገር። ምኑን ሰጠሽ? ጣፋጭ ጣፋጭ ጣፋጭነትሽ እኮ አሁን ነው የገባኝ። እኔስ ገና ነኝ አልቀ እንትና ግን በጣም ጣፋጭ ነች። የምሬን እኮ ነው ብለ በቃ ጣፍጦ ነው የሰጠኝ። አብርሽ ተናግሯል ጣፋጭ ነች ብሏል። እንዴት ነው ግን ኧረ ምኑን ሰጠሽ? ኧረ ዳቦሽ፣ ኧረ ዳቦሽ፣ ኧረ ዳቦሽ፣ ኧረ ዳቦሽ፣ ኧረ ዳቦሽ። እንዲሁ እንዴት ብታፍጭነ ነው በዚህ አንዱ በዚህ አንዱ መከራሽን እንደዚህ የሚያበላሽ ምንድን ነው? ኧረ በጣም ላንቺ እንዴት ነው? እስኪ ሩታዬ ግቢና የሆነ ነገር በይ እስቲ። በጣም እየከበደኝ ነው። ለዛ ነው የመጣሁት እንደናንተ ይሄን ነገር ለነገራችሁ ማለት ነው። እንደ ቤተሰቦች ጉዳይሽ ከብዶኛል ትላለች። እኛ ጣፋጭ ማን ሁኛለሽ? ጣፍጥሽ እኮ ጣፋጭ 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 እናት ሆነ ጣፋጭ። ወይኔ ጣፋጭ ጣፍጠሽ እኮ ነው እንደዚህ መከራሽን የሚያበሉሽ በየመንገዱ። ዞሮ ዞሮ ለእኔ ትላንት እንደወራ ነው እኔ ጋነሽ አይደል? እኔ ጋነሽ ግን አሳሳቢ ነው። አብርሽ ደግሞ አሁን ሆስፒታል ገብቶ በጣም እያስጨነቀን ነው ያለው። በጣም እያስጨነቀን ነው ያለው። በጣም ከባድ ነው። ለማንኛውም መጀመሪያ ማስወገድ ያለብን ጠላታችን ዳኒ ሮያልን ነው። ተባብረን ቡታጅራዎች፣ ቡታጅራዎች እንዳለ ዩቲዩበሮች፣ ቲክቶከሮች በአንድ ላይ ሆነን መጀመሪያ ማሳረፍ ያለብን ዳኒ ሮያልን ነው። ዳኒ ሮያል ነው። ዳኒ ሮያል ህይወታችን እየበጠበጠ ነው። ትዳራችን እየበጠበጠ ነው። እኔስ ደህና ነኝ። እስካሁን ያው ምግብ ነው ትንሽ ምብኛ አለኝ እንጂ እየተናደርኩ ነው። ግን አብርሽን እንዘንለት። አብርሽ አሁን ምን ላይ ነው ያለው? አብርሽ እኮ አሁን ሆስፒታል ከገባ ይኸው እንግዲህ ሶስተኛ ቀኑ ሊሆነው ነው እንዴ? በጣም ከባድ እኮ ነው። እና ቤተሰብ እናንተም እንደው አንድ ምርቃን ልመርቃችሁ፣ እንደ ሩታ ጣፋጭ ሁኑ። አሜን በሉ። እንደ ሩታዬ ጣፋጭ ሁኑ። ብዙ ሰው አንድ አቶ ይንገላታል። እሷ ሶስት አራቱ አምስቱ ስድስቱ ይመኛታል። ይሄው እኔ እዚህ አካኪ ዘራፍ እያልኩ ነው። የኔ ናት፣ በእርግጥ ዙራ ዙራ ሩታ የኔ ናት። ይሄው አብርሽ ነው ቀምሶ ጣፋጭ ናት ብሎ ጣፋጭ ናት ብሎ ተናግሮ ሳምንት ሳይሆነው ተቀማ። እኔ ቀማሁት ነው። ኧረ ዳኒል ነው ዳኒ ሮያል፣ ዳኒ ሮያል እየረበሸ ነው ዳኒ ሮያል። ለማንኛውም ዳኒ ሮያልን በጋራ ማርኬ፣ እኔ እነ ኤፍሬም የተንቢ ጠንከር አይነት በአንድ ላይ ሆነን የሆነ ነገር እናደርጋለን። ከዛ በኋላ ወደ ራሳችን ትግል እንገባለን።
እና ወደ ራሳችን ትግል እንገባለን። በተሰብ ለማንኛው እንደሩታ ጣፍጣችሁ ተሰብ እንደሩታ ጣፋጭ ሩታ እንደዚህ መጣፍጠው ምን ሚስጥር ቢኖራት ነው? ስለዚህ ቪዲዮ እንድሰራለን ፈልጋለሁ። ገና ሰዓት ነው ነው በቃ ሚጣፍጠኝ በቃ የሆነ ሰዓት ይጣፍጠኛል። እና በተሰብ ለማንኛው ሰላም ማላልኳችሁ ሰላም በያላችሁበት ውድ የፍሾ ቤተሰቦች እንግዲህ እንደምታቆት ሰሞኑን ፍጥጫው በጣም ቀጥሏል። እኔም ከማርኬ ጋር በመነጋገር ዳኒን በጋራ ሆነን ብናጠቃው ሳልነ ምክንያቱም አብርሽ የዋህ ነው እንዴ ታሪ ይሰጠኛ እኔ አሁን በጣም ስጎዳ ባለፈው ሂጂ ነው ያለ እኔ እሱ ሲጎዳ ማየት አልፈልግም ሂጂ እሱን ፍቅር አስጨርሽ ነው ያላት። እኔ ማሁን ለአብርሽ አልቆርጥም አብርሽ አሁን እንደዚህ ታም ወያየው ጋሽዬ እነ እንዳለ ቤተሰቡ እንዳለ እያለቀሰ ያየሁኝ እኔ ሩታን እጠብቃለሁ በትግስት እሱ ሲያገግም ደህና ሲሆን ይዛን ጊዜ ደግሞ ለኔ ይሰጠኝ እንደዛ ያረግነ ጣፋጭ ነገር በጋራ መጠቀም ያስፈልጋል በጋራ መጠቀም ዳንኤልን ግን ዳኒ ሮያልን ግን ማስወገድ አለብን። እንደዚህ መንገድ እየጠበቀ ምረብሻት ጣልፌ ነው ወስድሽ ይያለ ባለ ትላንትና እንደነገርኳችሁ ጣልፌ ነው ወስድሽ ይያለ ጋርዶቹን ይዞ ያስቸገረ ነው ያለው። እሷም ይሁን በጠባቂ ነው የምትንቀሳቀሰው እኛንን ይሄን አብሯት ያለው ልጅ እኛንን ገንዘብ እየከፈልነ ያው ስፖርት ማለን አስገባው ነው ግን ጎበዝ ነው ይዘላል ካራቲ ይላል አብሯት ያለው ልጅና እኛንን እየከፈልነ ይሄው አብሯት እንዲንቀሳቀስ ያረግነ ያለ ነው። ለማንኛውም አብርሽ ያለበት ሁኔታ በጣም ከባድ ነው። ዛሬ እስኪ እንደምንም ብሎ ትንሽ ቢነቃ የሆነ ነገር ይሰጠናል ብለን እንጠብቃለን። ውድ የኤፍሾ ቤተሰቦች ይሄን ቪዲዮ ላይክ አድርጉት እወዳችኋለሁ አከብራችኋለሁ። ያለው ፍጥጫ የሆነ ነገር እንዲሆን ጥሩ ነገር እንዲመጣ እናንተም ኮመንታችሁን አሳባችሁ ሼር ማድረጋችሁን አትዘንጉላለሁ። ውድ የኤፍሾ ቤተሰቦች በእያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። ባይ ባይ ባይ።